ፖሊስ የኗሪዎችን ደህንነት አስተማማኝ ለማድረግ በየጊዜው ወቅቱን ያገናዘበና ህብረተሰቡን ያሳተፈ የጸጥታ ስራ ያከናውናል። የከተማውን ነዋሪ ሁኔታ ቀድሞ በመረዳት በእቅድና በጥናት ላይ ተመስርቶ ኗሪው በቀጥታ እጁን አስገብቶ መስራት የሚችልበትን መስመር በመዘርጋት በተለያዩ ዘርፎች እየሰራ ይገኛል። ፖሊስ ከህብረተሰቡ የተገኘ ህዝባዊ ሰራዊት እንደመሆኑ መጠን የኗሪዎችን ችግር በቅርበት በመረዳት የህብረተሰቡን ደህንነት የተጠበቀ እንዲሆን ከሁሉም አካላት ጋር በቅንጅት ይሰራል። የከተማችን ነዋሪዎች የዕለት ተዕለት እንቅስቃሴ ሰላማዊ እንዲሆን ወንጀልን ለመፈጸም የሚንቀሳቀሱ ግለሰቦችና ቡድኖች ዓላማ እንዳይሳካና ህብረተሰቡን ስጋት ውስጥ የሚያስገቡ ክስተቶች እንዳይፈጠሩ ለማድረግ ፖሊስ ለቅድመ ወንጀል መከላከል ስራ ትኩረት በመስጠት እየሰራ ይገኛል። በዛሬው ዝግጅታችን አብነት አድርገን የምናነሳው በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ለም ሆቴል አካባቢ በመኪና ጥበቃ ስራ ላይ የተሰማሩ ወጣቶች ከስራቸው ጎን ለጎን ከፖሊስ ጋር በመሆን ለጸጥታ ስራው እያበረከቱ የሚገኙን አስተዋጽኦ በተመለከተ ለተሞክሮ ይሆን ዘንድ የተለያዩ አካላትን በማናገር አንድ መሰናዶ ወደ እናንተ እናደርሳለን። በለም ሆቴል አካባቢ ከዚህ በፊት የተለያየ አይነት ወንጀል የሚፈጸምበትና የስጋት ስፍራ እንደነበረ ተገልጿል። ታውን በማሳው ላይ መጀመሪያ መንገዱ ይሄኛው ደንብ ሳይልቅ ወንጀሎች ይሰራሉ። እዚህ ውስጥ የሚያድሩ እንትን ውስጥ አስፋልት ውስጥ የሚያድሩ ነበሩ። ሳጥኖች ውስጥ እነሱ ያስቸገሩ አካባቢን ሰው ይዘርፋሉ፣ ይቀሙ ነበር። ምን ተጠብቀው ሱቆችና መኪኖች ውጭ ለኢትሮንድ በማድረግ አካባቢውን ያው እየዞረን ተጠብቀን ና የመጀመሪያም የነበረው ስም ለሞቴል አካይ ጥሩ አልነበረ። እኛ ስራ ከመጀመራችን በፊት ለጋ አካላትም ያስቸገረ ቦታ ነበርና አሁን ግን ወንጀል ስለቀነሰ በሰላማው እዚህ ጋር አካባቢ ማንንም ሰው ወደዛኛው ቀጠናው 8ም 6ም ያለው ኗሪ በሰላም ነው ደረቱን ነፍቶ ነው የሚገባው። ምክንያቱም ምንም ነገር ስለጸዳ ስለዚህ ያው ወንጀል በቀነሱ ህብረተሰቡ ከስጋት ይድናል። ሰላም አለኝ ብሎ ገባሽ በከስራ ማምሽቶ ይሁን ተዝናንቶን ቢመጣ በሰላም ይገባል። ያዱዋና አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ምክትል ኢንስፔክተር ይጎሸም ወንድም ገዘው እንደገለጹት ይህንን ችግር ለመቅረፍ በመኪና ጥበቃ ላይ የተሰማሩ ወጣቶች ለጸጥታ ኃይሉ እገዛ በማድረግ አካባቢያቸውን እንዲጠብቁ ተደርጓል ብለዋል። በጣም በርካታ የሆኑ የቀን ፓርኪንግና የአዳር መኪና ጥበቃዎች አሉ። እንዳጠቃላይ በሶስቱም ወረዳ አንድ በ17 ቦታዎች ላይ የማታ ጥበቃ አለን። በ22 ቦታዎች ደግሞ የቀን ፓርኪንግ አለን። በማታ ጥበቃ 130 የሚሆኑ አባላቶች፣ በቀን ፓርኪንግ ደግሞ 124 የሚሆኑ አባላቶች አሉት። እና በእነዚህ በተደራጁ ቦታዎች ላይ ያው በጣም በከፍተኛ ሁኔታ ወንጀልን ለመከላከል እገዛ እየሰጡን ያሉ ትልቅ ስራ እየሰሩ ያሉ የፓርኪንግን የአዳር መኪና ጥበቃና የቀን ፓርኪንጎች ናቸው ማለት ነው። ምንም እንኳን ፖሊስ የከተማው ነዋሪዎች ሰላምና ደህንነት በየትኛውም አካባቢ በመገኘት የማስጠበቅ ኃላፊነት ያለበት ቢሆንም በተለያየ ምክንያት ተደራሽ የማይሆንባቸው አካባቢዎች በዚህ መልኩ የተደራጁ ወጣቶች ለፖሊስ እገዛ ያደረጉ እንደሚገኙ ምክትል ኢንስፔክተር ይጎሸም ተናግረዋል። እዛ አካባቢ ላይ በተለይ ከፖሊስ እይታ ውጪ ሆኖ አሁን እንደተባለው 17 ቦታዎች ላይ ነው ያሉት። እነዚህ 17 ቦታዎች ላይ ባዳር መኪና ጥበቃ ላይ ፖሊስ ሊመደብ አይችልም። ነገር ግን 17ቱም ቦታ ላይ 130 አባላት ያው በፈረቃ ጥበቃ ያደርጋሉ ማለት ነው። ስለዚህ የጥበቃ ሽፋኑ በከፍተኛ ሁኔታ ይጨምራል፣ የወንጀል ተጋላጭነታቸው በከፍተኛ ሁኔታ ይቀንሳል ማለት ነው። በቀንም ክፍለ ጊዜ ላይ በ22 ቦታዎች ላይ ያሉ በተለይ አካባቢው የንግድ ኤሪያ እንደመሆኑ መጠን እና በእነዚህ በተደራጁ ቦታዎች ላይ ያው በጣም በከፍተኛ ሁኔታ ወንጀልን ለመከላከል እገዛ እየሰጡን ያሉ ትልቅ ስራ እየሰሩ ያሉ የፓርኪንግን የአዳር
መኪናት በቃና የቀን ፓርኪንጎች ናቸው ማለት እነዚህ ወጣቶች በሽፍት ተከፋፍለው የሚሰሩ ሲሆን በማተም ሆነ በቀኑ ክፍለ ጊዜ በሚያከናውኑት የጸጥታ ስራ ወንጀል ፈጻሚዎችን እጅ ከፈንጂ ይዘው ለፖሊስ እንደሚያስረክቡ ይናገራሉ በቀጠና 6 እና በቀጠና 8 ካለ ፖሊስ ኮሚኒቲ ጋርና ከየካ መምሪያ ፖሊስ ጋር በጋራ በመሆን ብዙ ወንጀሎችን ተከላክለናል መኪናና ሱቆችን ጭምር ነው የምንሰራው ሲቀጥል እዚህ ብሪጁ ላይ የምታዩትን ብረቶች ሁላ እጅ ከፍንጅ ይዘን መኪናም እጅ ከፍንጅ ይዘን ያስረከብንበት አለ ሸዋሸዋ የሚባሉንም ከነ ተጨባጭ ማስረጃው ከነ መኪናው ከአረባ ሀገር የመጣች ልጅ ድልድይ ስር መጥቶ ሲዘርፉ እጅ ከፍንጅ ይዘን ለህግ አካል አስረክበናል እኛና ፖሊስ ስራችን በጋራ ነው ብሔራዊ የክብረ በዓልና እንዲሁም የሃይማኖት ክብረ በዓል ሲከበር በጋራ ሆነን ክፍተት ሳንፈጥር በጋራ የምንሰራው ብዙ አሉ በተለይ በቀን በኩል የማጭበርበር ሁኔታዎች የሸዋሸዋ በመኪናዎች መኪና ላይ ስርቆት የእጅ ከፍንጅ ከድርጅት ውስጥ ወጥቶ ጄኔሬተሮች አንዳንድ ነገሮች እነሱንም ይዘን እጅ ከፍንጅ ከነ ሰዎቹ አድርሰን ያው ምስክርነትም የሰጠንበት ቦታ አለ ሁለተኛ እዚህ ብሪጁ ላይ መታየው የሚፈቱ ብረቶች ናቸውና እነሱም ብረቶች የሚሰርቁትን ሰዎች ያው ተከታትለን ይዘን ለህግ አካል ፍርድ ቤትም ድረስ በመሄድ አቅርበናል ሸዋሸዋዎች ይዘናል በሚኒባስ መጥተው ሸዋሸዋ የሚሰሩትን ይዘናል ከዛ ውጭ ደግሞ እዚህ ድልድይ ውስጥ በመሆን በማስነካቴ ማደንዘዘው ስልክ የሚቀበሉ አሉ እነሱንም ይዘን ለፖሊስ ሰጥተናል ከዚህ በፊት እዚህ በቅርብ እዚህ ጋር በሚኒባስ በቪትስ መኪና እጅ ከፍንጅ ተይዟል አሁን በቅርብ እነሱንም ለፖሊስ አሳልፈን ሰጥተናል እነዛን ነገሮች በማጽዳት ማታ ያለውንም የጥበቃ ስርዓት በመጠበቅ አካባቢውን ሰው በማገዝ ነጻ ወጥተናል ቦታው አካባቢ ላይ ምንም አይነት ችግር የለም ሰላም ነው አሁን የጸጥታ ሁኔታ በጣም አሪፍ ነው በጣም በደንብ ነው የሰራንበትም አስቸጋሪ ያው ከዚህ በፊትም የነበረውን አሁንም በደንብ ሰርተንበት አሁን ሰላማዊ እንቅስቃሴ እየተደረገ ነው ህዝቡም ያው ሰላም ወጥቶ እየገባ ነው ለሊቱም ሁላ የማይገባበት ነበር እነዚህ ወጣቶች ከፖሊስ ጋር ባላቸው መልካም ቅንጅታዊ አሰራርና የአካባቢያቸውን ሰላም ለማስጠበቅ ባላቸው ቁርጠኝነት ንብረቶችን በአስተማማኝ ሁኔታ ጠብቀው ለባለ ንብረቶች እንደሚያስረክቡ ተገልጿል በተለይ በሚጠብቁበት ኤሪያ ላይ 360 እና ከዛ ሬዲየስ በላይ አስፈተው እስከ ሰፈር ድረስ የመቃኘት አቅማቸው ሰፊ ነው አሁን እዚህ ያውን ባሉት በተለይ ይሄ ለም ሆቴል ፓርኪንግ እስካሁን ድረስ የተሽከርካሪ የመኪና አቃ ስርቆት በቀንም በማታም ሪፖርት የተደረገበት ጊዜ በጣም ረጅም ነው በአንዳንድ ቦታዎች ደግሞ እንደዚሁ ይስተዋላል ነገር ግን እጅ ከፍንጅም ይይዛሉ ማለት ነው እዚህ አካባቢ ላይ ግን ቅድመ መከላከል ነው የተጠቀሙት ወንጀሉ ከመፈጸሙ በፊት እዚህ ያሉት አባላቶች ጠንክረው አካባቢ ላይ ምንም ወንጀል አላስፈጽምም ተሽከርካሪም ሆነ በሰፈር ላይ አላስፈጽምም ብለው በጣም ትልቅ ስራ እየሰሩ ያሉ ናቸው እና እንዳራያ ነው የምንወስደው በአሁን ሰዓት በከተማችን ላይ በሚዲያም እንደምንሰማው በርካታ የስፖኬ ስርቆቶች ባትሪ የስኮርት ጎማዎች ሌሎች የመኪና ከመኪና ውስጥ እቃ የመሳሰሉት ይፈጸማሉ ነገር ግን እዚህ አካባቢ ላይ ደግሞ ይሄናናይም የዚህ ውጤት ባለቤቶች እነማን ናቸው እዚህ ያሉት ያደረጃጀት ጥንካሬና የፖሊስ የክትትል እና ቁጥጥር መኖሩን አንዱ ያመለክታል ማለት ነው ስለዚህ እዚህ አካባቢ ያለው የመኪና የቀንም የማታም የመኪና ጥበቃ ለሌሎች አካባቢዎች እንደ አርአያነት ምንቆጠራቸው የመኪና ጥበቆች ናቸው ማለት ነው ጥቃቅና አነስተኛ ባለበትና ሌሎች የትራፊክ ማኔጅመንት አካላት ባሉበት እንገመግማቸዋለን ችግሩ እየታረመ የሄደበት ሁኔታ ተፈጥሯል ማለት ነው ለስራችን እንወጣለን አለን ስምሪት በስምሪታችን መሰረት አካባቢውን ሰው እያገዘን ወደ ውስጥ የሚሸኝም ካለ እየሸኝን ወንጀለኛም ካለ በመያዝ ቀምተው የሚመጡም ነበር ማብራት ላይ ስልክ እየቀሙ የሚመጡ ልጆች ነበሩ እነሱንም በመያዝ ነገሮች ቀሎ ተቀርፏል ችግር ምንም አይነት ችግር የለብንም በዚህ አካባቢዎች ላይ ከፖሊስ ጋር አብረን የጸጥታውን ስራ እንሰራለን ችግር ካለ ደግሞ ስልክ በመደወል አጋዥ ኃይል እንጠራለን ፖሊስ አዎ እኛም ያው የህግ አካላቶችም ፖሊሶችም አሁን አብዛኛውን ጊዜ ከእነሱ ጋር ነው የምንዞረው ምክንያቱም እነሱ የማያውቁትን ነገር እኛ ተወልደን ያደግንበት ስለሆነ እንዳልኩሽ ተሯሩጠንም በዚህም በቃ በዚህም አቋራጮች ያመለጠም ሰው ካለ ተሯሩጠን ይህን ነገር እንተባገን አብዛኛው ጊዜ እነሱ ከጎናችን ናቸው ምክንያቱም አብዛኛውን ከጫፍ እስከ ጫፍ ድረስ አሉ እኛ ጋር ፓትሮልም ይመጣል ውስጥም መግባት ካለ ሲገቡ አብረን ነው የምንገባው
እኛም ደሞ ችግር ተፈጠረ ብለን ጣቢያው ጋር መምሪያው ጋር ምን ጣቢያው ጋር ስንደውል ፈጥነው ነው የሚደርሱልን በቀንጭት እየተነጋገርን ከነሱ ጋር እየሰራን ነው እኛም በወዲያ በኩልም የጥበቃዎችም ስላሉን በከነሱ ጋርም አብረን በመቀናጀትና ስልክ በመደዋወል አብረን በአራቱ መቅጣጫ መግቢያ ያለው አራቱ መቅጣጫ እየተነጋገርን ወንጀልን እያያዝን እያጠፋን ያለ ነው አሁን በሰላም ሁኔታም ያው ጸጥታው እየተሰራን ያለው ወንጀል የፈጸሙ ግለሰቦች በፈጸሙት ጥፋት ልክ አስተማሪ የሆነ ቅጣት እንዲያገኙና በድርጊታቸው እንዲጸጸቱ ፍርድ ቤት ቀርቦ ምስክርነት መስጠት ለፍትህ ስርዓቱ ገዛ ማድረግ እንደሆነ ያነጋገርናቸው አካላት ይገልጻሉ። ተለያዩ መንገዶች ፍርድ ቤት ሄደን ቃል ሰጠን ያው መስክረንም እንትን ብለናል። ግዴታ እጅ ከፍንጅ የተያዙ ስለነበሩ ብዙዎቹ ሄደናል። በዚህ ሹዋሹዋ በሚባለው አሁን ቅርብ ጊዜ መኪናው አሁን ነው ቅርብ ሰዓት ነው የተነሳችው። ከነ ቃቸው ከምን የሚያጭበረብሩበት ሳሙናም ይሁን ምንም ከነሱ ጭምር ወስደን ከነሰዎቹ ያመለጡም ነበሩ ተሯርጠን በሚያዝ አምተን አስረክበናል። ከተፈጸመም እጅ ከፈንጅ ይዛሉ። እጅ ከፈንጅ ከያዙ ደግሞ ፈጻሚውን በፍርድ ቤት ፖሊስ እንዲያስቀጣ ትልቅ አቅም ይሆናሉ ማለት ነው። በየትኛውም የሥራ ቦታና ሁኔታ ላይ የሚገኝ ህብረተሰብ ክፍል ለጸጥታ አካሉ እገዛ በመስጠት የሰላም ባለቤት እንሆን ይያልን በቀጣዩ መልእክት ተሰናበትን። ያንደ አገርና ያንደ ቀጠና ሰላምና ደህንነት የሚረጋገጠው ህዝቡም ማህበረሰቡም ከመንግስት አካል ካለው ጸጥታ አስከባሪ ጋር እንደኛ መሰልም ደግሞ ማህበራቶች አሉ የተለያዩ እንደ ሀገራችን ከነሱ ጋር አብሮ በጋራ በመስራት ያለውን ችግር መፍታት አለበት። ምክንያቱም ለመንግስትም ብቻ የሚተው አይደለም ለማህበራትም የሚተው አይደለም። ዜጋው እንደ ዜግነቱ የሀገርን ሰላምና ደህንነት መጠበቅ አለበት። ሁሉም ሰው አካባቢው እንደዚህ በንቃት ቢጠብቅ ቢተባበርና ቢረዳዳ በሰላም እንኖራለን ብዬ አስባለሁ። በጋራ ከህብረተሰብ ጋርና ከአባል ጋር ከፖሊስ አባል ጋር ስራ ከተሰራ ወንጀል የማይቀንስበት ምንም ምክንያት የለም። ስለዚህ ህብረተሰቡ አካባቢው ነዋሪ ጋር በመሆን ወንጀልን በጋራ በመከላከል ችግሮችን መቅረፍና ወንጀልን ማጥፋት ይቻላል ብዬ አምናለሁ። በቀን 22 ቦታ በፖሊስ የማይሸፍነው ከተሸፈነ ይሄ ትልቅ ስራ ነው እና በርካታ ከ1000ና ከ1000 በላይ የሆኑ ተሽከርካሪዎችን በክልላችን ላይ ያሉትን ለነዚህ ወጣቶች ሙሉ እድሉን ሰጥተን እንዲጠብቁ ማድረጋችን እኛ ሌሎች የወንጀል ተግባሮችን እንድንከላከል ሌላ አካባቢ ላይ ሽፋን እንድንሰጥ ያደርገናልና በአጠቃላይ እኔ የወጣቶች ተነሳሽነትንም ወንጀልን ለመከላከል ያላቸውን ቁርጠኝነት የሚያሳይ ነው። ህብረተሰቡ በመብራት እንኳን እንዲያግዘን ሌላ ሌላ ወንጀሎችም የሚሰሩትን ነገሮች ጎረቤቱ ባለው ወይ ሌላ ሌላም ወንጀለኛም ሰው በመተባበር በመደበቅ ሳይሆን በመተባበር እያወጣ እያጋለጠልለኛም እንዲተባበርና ሀብረን በጸጥታ ዙሪያ ላይ እንድንሰራ ነው ህብረተሰቡን አደራምለው። አሁንም እየሰራን ነው። ህብረተሰቡም አሁንም ከኛ ጋር እያገዘን ነው ከጎኑ ነው። በይበልጥ አሁንም ደግሞ ሀገራችንንና ሰፈራችንን ለማስጠበቅ መቾንስ ያው ከሰፈር ነው ወደ ሀገር የሚሄደው ከቤታችን ነው ሰላምን አግኝተን ወደ ሰፈር ከሰፈር ወደ ሀገር ይያልን ሀገራችንን እናስጠብቀው በሰላም ልጆቻችንን ወጥተው ሁሉም እንዲገቡ በሰላም መተባበር ያለበት ይሄ ነው ለህዝቡ ማስተላለፈው ይሄ ነው።